بسمين إثيوبيا تكستوين برو تورنت سباوينا مهبراوي كوساس كتلو الفوال ياكي زيبت هلي تورنتو بتكهيد باچو يتغراي أماران نافار كلل بركاتا كبابيوش تمارين كتمرتو أرسوات دورون كرشاو يمنغست سراتنياون كمدبن ياسراو نقاديون كنقد درجتوي ليه فتنك زينا بر تورنتون بسلاموي منغد بمفتات زيغوش ودك أدما سلاموينا لماتاوين كسكاسي أتشون دي ملسو ለማድረግም የፌደራል መንግስትና ህዋት በደቡብ አፍሪካ ፕሪቶሪያና በኬንያ ናይሮቢ የሰላም ስምምነት ደርሰዋል። የሰላም ስምምነቱም በጦርነቱ ምክንያት የከፋ ህይወትን ሲገፉ የነበሩ በርካታ ዜጎች ከጦርነት መንፈስ ተላቀው ወደ መደበኛ እንቅስቃሴ እንዲመለሱ ያደረገ ይገኛል። የኢትዮጵያ ዜና አገልግሎትም ከሰላም ስምምነት ወዲህ በትግራይ ክልል የአድዋ ሽሬና አክሱም ከተሞችና አካባቢዎች ተዘዋውሮ መልከት አድርጓል። በመልከታውም በየአካባቢው የሚኖሩ ዜጎች ከሁለት የጦርነት አመታት በኋላ የሰላም አየር መፈጠሩን ተከትሎ ወደ ተለያዩ ሰላማዊና ልማታዊ እንቅስቃሴ መመለሳቸውን ማረጋገጥ ተችሏል። የአድዋ ከተማ ነዋሪዎች እንደገለጹት በጦርነት ወቅት ከነበረው አስከፊና ምስቅልቅል ህይወት በመውጣት የሰላም አየር መተንፈስ መጀመራቸው ሰላም መተኬ ሌላት የፍጥረታት ሁሉ አለኝታ ስለመሆኗ ማሳያ እንደሆነ አንስተዋል። ከሰላም ስምምነቱ ወዲህ የአድዋ ከተማ ሰላማዊ እንቅስቃሴ ያደረገች እንደምትገኝ ጠቁመው የአድዋን የድል በዓል በአደባባይ የማክበራቸው ምስጢርም ሰላም በመስፈኑ እንደሆነ ተናግረዋል። በዚህ ሁሌ በሚከበርበት ቦታ ላይ መጥተን ስናከብረው እኔ በጣም ተላቅ ደስታ አለኝ። ይህን ሁሉም ነገር ለመስራት ሰላም ወሳኝ መሆኑን ሰላም ከሌለ ባህላውም ሃይማኖታውም ባላችንም ይሁን እንግዲህ በታሪክ የምንኮራባቸው ትልቅ የሆኑ ባላችንም ማክበር እንደማይቻል የተገነዘብኩበት ወቅት ስለነበረ ሰላም ሰላም አስፈላግና አመራጭ የሌለው መሳሪያ አድርጌ ነምገነዘበው። በፌደራል መንግስትና በህዋት መካከለ የተካሄደ የሰላም ስምምነት መሰረት ተደርጎ በአሉ በደማቅ ሁኔታ ልናከብር ችለናል። ሀፍታም አዲ አዲ ጥበብ አውሽታ ሁሉ ዝርከብ ሁሉም ዓረፍ ትዝነት ሰላ ካብ ካርተ ዓለም ትግራይ ዝማኸላ ዓድዋ ትግራይ ክልል የታህታይ ቆራሮ ወረዳ አርሶ አደሮችም በሰሜን ኢትዮጵያ ከሁለት አመታት በላይ ሲካሄድ በቆየው ጦርነት ምክንያት በርሻ ስራቸው ላይ ከፍተኛ ጫና ተፈጥሮ መቆየቱን ያስታውሳሉ። በቅርቡም መንግስት ከህዋት ጋር የሰላም ስምምነት መድረሱን ተከትሎ ወደ መደበኛ የርሻ ስራቸው በመመለስ በተለያየ የመስኖ ሰብል ልማት እንደተሰማሩ ይገልጻሉ። ከሰላም ስምምነቱ ወዲህም በታህታይ ቆራሮ ወረዳና በተለያየ የትግራይ ክልል አካባቢዎች ሰላም እየተፈጠረ መምጣቱን ጠቅሰው ይህን ተከትሎም በመስኖ ልማት በቆሎና ሽምብራን ጨምሮ የተለያየ የሰብል የአትክልትና ፍራፍሬ ምርት እያለሙ መሆኑን ተናግረዋል። የተደረሰውን የሰላም ስምምነት ተከትሎ ህዝቡ በተለያዩ ማህበራዊና ኢኮኖሚያዊ የልማት ስራዎች እየተሰማራ መሆኑን ጠቁመው ያከናወኑ ለሚገኘው የመስኖ ሰብል ልማትም የግብርና ግብአት ድጋፍ እንዲደረግላቸውም ጠይቀዋል። ወለድ አንሶት አመት መጥርናል ነበርን መጣም ነው ተገደን እንኳን ልንሰራ ለራሳችን ህይወት ጥያቄ መልከት ነው የነበረ ያለው አምና ዝም ብለን ነው እንጂ ዛት እንደዚህ ሞት 1.5 ነው ሄክታር ስፋቱ ግማሽውን አልተዘራም ነበር ምክንያቱም ሰላም ስለሌለ ማለት ነው። አሁን ግን ከሰላም ወደዚህ ከህዳር ወር ማለት ነው ከጥቅምት ሰላም እርቅ የወረደ በቃ ከህዳር ወር ደግሞ መንግስታችን አምነን እየሰራን እያለመን ነው ያለን።
ተቀምጠን ነበር አሁን ትንሽ ሰላም ሲመጣ ግን ያው የርሻው ስራ ጀመረ ማለት ነው እንትኑ ነገሮቹ ሲረጋጉ ነው ወደዚህ ስራ ያገባነው እንጂ ተቀምጠን ነበር ያው ሽሽት ነበር ጦርነት ስላለ ራስን ለማዳን መሸሽ ብቻ ነው የነበረ ለዚህ ወደ ሰላም መምጣቱ በጣም ጥሩ ነው መስደስት ነው ዋናው ትልቁ ያገኘነው ነገር ቢኖር ሰላም ነው ተፈላጊው ምስ ነው ያው የጥይት ድምጽ የለም ታጣቂው የሚባል ምዝ የለም ሰላም ነው ያው እየሰራን ነው ከመንግስት ምንጠብቀው ማት ሰፊ ችግር ነው ያለው አካባቢ ይታወቃል 3 አመት አካባቢ በጦርነት እንትን የቆየነው እና የእርሻ ግብአት ችግር አለብን ከዚህ ከያዝኩት ይሄ የመድኃኒት መርጫ መሳሪያ ጀምሮ ይሄ አሁን በፊት 600 ምናምን ነበር የሚሸጠው አሁን ከ4000 እስከ 5000 ብር ነው የሚሸጠው እንደ ደረጃ ማለት ነው እና ከዚህ ጀምሮ የማዳበሪያ ምንድነው የመድኃኒት ችግር አለ የማዳበሪያ ችግር አለ የነዳጅ አለ በዋናነት ደግሞ የዋተር ፓምፕ ችግር አለ እና ይሄን መንግስት ያለው ችግር ተረድቶ እንዲፈታልን ነው እንጠይቀው የተደረገው የሰላም ስምምነት በእውነት በጣም ደስ ያለን ማለት ነው ውስጣችንን በጣም ነው የተረጋጋ ያለው ማለት ነው አሁን እዚህ ልማት ያለማ ነው ያለም ሰላም ስምምነት ስለተደረገ እንጂ ጦርነት ያለ ቦታማ አይቻልን እንኳን ከሁለት አመት በፊት የነበረው በጣም ጭንቅ ነበር ማለት ነው አሁን ግን ያው ተረጋግተን ልማት ያለማነው እንዳለን ነው መገልጽ የወደድኩት መቀሌን ጨምሮ ወደ ተለያዩ የትግራይ ክልል አካባቢዎች የሚደረገው የትራንስፖርት እንቅስቃሴም በፌደራል መንግስትና በህዋት መካከለ የተደረሰው የሰላም ስምምነት ወን መሆኑን የሚያሳይ ዘርፍ ነው። በሽረ እንደ ስላሴ ከተማ መናሃሪ የሚገኙ ሹፌሮች፣ ተሳፋሪዎች፣ አስተባባሪዎችና የሥራ ኃላፊዎችም መናሃሪያው መቀሌን ጨምሮ ወደ ተለያዩ የትግራይ ክልል ከተሞች የትራንስፖርት አገልግሎት እየሰጠ እንደሚገኝ ገልጸዋል። የተፈጠረው ሰላም ከፍተኛ ፎይታና ደስታ እንደፈጠረላቸው ጠቁመው የተጀመረው የሰላም ሂደት ተጠናክሮ እንዲቀጥልም የበኩላቸውን ሚና እንደሚወጡ አረጋግጠዋል። የሰላም ሁኔታ በሽረ እንደ ስላሴ ከተማ የሚገኙ ማህበራዊና ኢኮኖሚ አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው በመመለስ ህዝቡን እንዲያገለግሉ ማስቻሉንም ተናግረዋል። የሽረ እንደ ስላሴ ከተማ መናሃሪያ ምክትል ኃላፊ አቶ ተክላይ ገብረ ኢየሱስ መናሃሪያው መቀሌን ጨምሮ ወደ ተለያዩ የትግራይ ክልሉ ከተሞች ለሚደረግ የትራንስፖርት እንቅስቃሴ ተገቢ ስምሪት እየሰጠ ነው ብለዋል። ሰላም በጣም ደስ ይላል እንትኑ በጣም በቃ ስራውን አሁን ሁሉ ወጣት የግባ ነው ስራ ይሰራ ነው ሰላም ስለያለ ሰላም ከሌለ ሰላም ነው በቃ ጥሩ በቃ ሰላም ነው ደስ በቃ ጥሩ አገልግሎት እየሰጠና ጥሩ ነው ያለ ነው መንቀሳቀስ ምንም ዝባህር መንገድ ትራንስፖርቱ አይነበረም ባለፉት የጦርነት አመታት የትራንስፖርት እንቅስቃሴ የሚባል ነገር አልነበረም በዚህም በጣም ተቸግረን ነበር የቆየነው በአሁን ሰዓት እርቅ በመፈጠሩ ሰላም በመውረዱ ሁሉም ነገር ወደ ነበረበት ሰላማዊ እንቅስቃሴ እየተመለሰ ይገኛል በመኪና የሚደረግ እንቅስቃሴም እንደምታዩ ተጀምሯል በሸቀጦች ላይ የነበረው የዋጋ ውድነት ቀንሷል ሰላሙ ተረጋግቷል በዚህም እፎይ ብለናል አሁን ላይ ሁሉም ነገር ጥሩ እየሆነ መጥቷል ቀድም የነበረው ትራንስፖርት ተዘግቶ የነበረ ነው አሁን ግን ትንሽ ለውጥ ስላለ በጣም ደስተኛ ሆነ ትንሽ ለውጥ አለን ማለት ነው ቀድም የነበረው በጠርነቱ አሁን ከጠርነቱ ደግሞ አሁን ዘንድሮ ትንሽ ለውጥ ስላለ ትራንስፖርቱን እንቅስቃሴ የተጀመረ ስላለ አሁን ለውጥ አለ ማለት ነው መንግስት ትብብር ደግሞ ጥሩ ነው ስላለን ማለት ነው ከስምምነቱ ጋር አሁን ትራንስፖርት ተጀምሯል ባንክ ትንሽ ተጀምሯል የህዝብ ትንሽ እንቅስቃሴ ተጀምሮ ስላለ አሁን በጣም ለውጥ አለ ማለት ነው ትንሽ ለውጥ አለ ጥሩ ለውጥ አለ አሁን ከአምና አሁን ዘንድሮ በጣም ለውጥ አለ ስለ ስምምነቱ ለውጥ አለ ትራንስፖርት ተጀምሯል ባንኩ ተጀምሯል የህብረተሰቡ እንቅስቃሴ ተጀምሮ ስላለ ጥሩ በጣም ደስ ይላል በአሁኑ ሰዓት ለህብረተሰቡ በተለያዩ ከተሞች የሚሄዱት መኪናዎች በየደረጃው ማለት ሚኒባሶች አሉ
ትላልቆች አሉ በየደረጃው ለይ ማለት ለምሳሌ ለመቀሌ የሚሄዱትን ለመቀሌ ለአክሱም የሚሄዱ በተለያዩ ቦታዎች የሚሄዱ ከተሞች በየደረጃው በሚጠይቁም አለን መዝገብ አለ ተራ ይዛሉ በየተራቸው በየተራቸው መንገድ ትራንስፖርትነት ማህበር ትራንስፖርትን አብረን እንሰራው ተዋደን እንሰራው ህብረተሰቡ በዛ ነው እናስተናግደው። ያልተገደበ ሰብአዊ ድጋፍ ለዜጎች ተደራሽ እንዲሆን ማድረግም በፌደራል መንግስትና በህዋት መካከለ የተደረሰው የሰላም ስምምነቱ ዋነኛ አካል ነው። ይህን ተከትሎም መንግስት ከዓለም አቀፍ ተራድኦ ድርጅቶች ጋር በመተባበር በትግራይ ክልል በጦርነቱ ከፍተኛ ሰብአዊና ማህበራዊ ጉዳት ላስተናገዱ ዜጎች ድጋፍ በማቅረብ ላይ ይገኛል። በሽረ እንደስላሴ ከተማ እየተደረገ የሚገኘው ሰብአዊ ድጋፍም አጋጥሟቸው የነበረውን ችግር በመቀነስ ከፍተኛ ገዛ እያደረገላቸው እንደሚገኝ የከተማዋና አካባቢው ነዋሪዎች ገልጸዋል። በጦርነቱ ወቅት የከፋ ማህበራዊና ኢኮኖሚያዊ ቀውስ አጋጥሟቸው መቆየቱን አስተውሰው እየተሰጠ ያለው ሰብአዊ ድጋፍም ከነበረባቸው ችግር አንጻር እፎይታ እየሰጠ መሆኑን ተናግረዋል። ከሰባዩ ድጋፉ በተጨማሪ በሽረ እንደስላሴ ከተማ የባንክ የመብራት የቴሌኮምና የተለያዩ ማህበራዊና ኢኮኖሚያዊ ጠቀሜታ ያላቸው አገልግሎት ሰጪ ተቋማት ወደ ስራ እየተመለሱ እንደሚገኝ ተጠቁሟል። ተዳግሮ ማትችለው ጉዳይ ነው ያደረስነው። አሁን ግን ከሰላም በኋላ ትንሽ ተረጋግተናል። አየሩም ትንሽ በጣም ስለጀመረ በጣም ያመሰገን ነው። አሁን የተሻለ ነው። አሁን አልሐምዱሊላህ ትንሽ የተሻለ ነው። ገበያ ሄደህም እህልም ታገኛለህ። አሁን ረዴቱ እንኳን ትንሽ ቢጎሳቆልም የመስተካከል ጉዳይ ቢኖረውም ሆነም ተስፋ እንዳለው አሁን ጀምሮ ተስፋ ያለው ይመስላል። ደስታ ነው። አሁን በዚህ ከቀጠለልን በጣም እንትን እሱ ምኞታችን ነው። በጣም አሰቃቂ መጥፎ ጊዜ ነበር። በጣም ከባድ ጊዜ ነበር። ያው ከባድ ነው አሳልፈን አሁን ወደ ሰላም ገብተናል። በዚህ እግዚአብሔር ደግሞ ሙሉ ሰላም ያርግልን። በጣም ቆንጆ ነው፣ ደስ ይላል። በጣም በጣም ቆንጆ ነው። ሁሉም ነገር አንዳንድ ነገር ቀየ መጣ ነው። አሁን ሁሉ ነገር ቀንሷል። በህይወታችን ለማምራት እየጀመርን ነው። ሰላሙ በጣም ደስ ይላል። አሁን ተኩስ ከቆመ በኋላ ሰው በተስፋ ተረጋግቶ ወደ ስራው ተመልሷል። ወደ ስራ እየገባ ነው። ረድኤቱም ከአሁን በፊት ለሰባት ወር አቋርጦ የነበረውን አሁን ተጀምሯል። አሁን እየተሰጠ ነው። አሁን አስተያየት በመሰጥበት ጊዜ በኮታ መሰረት እየተሰጠ ነው። ስንዴም ዘይትም ክክም እየተሰጠ ነው። የሰላም ስምምነት መደረሱን ተከትሎ ወደ መደበኛ እንቅስቃሴ ከተመለሱት አገልግሎት ሰጪ ተቋማት መካከል ኢትዮ ቴሌኮም ይገኝበታል። የሽረ እንደስላሴ ከተማ የሽያጭ ማዕከልም የሰላም ስምምነቱን ተከትሎ ባለፉት 2 ወራት ብቻ ከ39000 በላይ ሲም ካርድ ለደንበኞች የሽያጭ አገልግሎት መስጠቱን የማዕከሉ ኃላፊ አንዶም በላይ አስታውቀዋል። ማዕከሉ እየሰጠ ከሚገኘው አገልግሎቶች መካከል የሲም ካርድ ሽያጭ ናቂያሪ፣ የስልክ ቀፎ ሽያጭ፣ የቴሌብር አገልግሎት፣ የ3G ኢንተርኔትና ብሮድባንድ ዳታ ሽያጭን እያከናወነ እንደሚገኝ ገልጸዋል። የደንበኞች መጨናነቅ አለ። ለዚህም ከማዕከል እየተወያየን ያለው ጫና በሚፈታበት መንገድ እንትን ያደረግን ነው እንዲፈታ ያደረግን ነው ያለነውና እስካሁን እየሰጠ ነው ያለነው አገልግሎት በብዛት ሲም ካርድ ነው። ሲም ካርድ አሁን በቅርብ ተወሰነ ቆፎዎችን ጀምረናል። ምናልባት ከማዕከል ከተላከልን ይላክልን የተዘጋጁ ናቸው ያለው ኮሙኒኬት ተደራርገን እሱም እናቀርባለን። ማለት ቆፎ እንደምናቀርብ ነው በድርጅቱም ጥረት እየተደረገ ያለው። ሌላ በተለይ አዲስ ሲም ፈላጊ ብዙ ነው ያለው። እስካሁን እስከ 39000 በላይ ሲም ካርዶች ሽጠናል። በዚህ 2 ወር ውስጥ ከ31 ዲሰምበር ነው የጀመርነው። 2 ወር ነው ያረገነው እንግዲህ እና ጥሩ ነው እየሸጥን ያለ ነው። እንዲያውም ሁሉም ሰራተኛም በትጋት እየሰራ ነው። በጦርነቱ ጉዳት ያስተናገዱ የጤና ተቋማት መልሶ ለማቋቋምና የሚያጋጥሟቸውን የመድኃኒትና ሕክምና ቁሳቁስ እጥረት ለመቀነስም ያለማቀፍ ተቋማት ድጋፍ ተጠናክሮ ቀጥሏል።
يعلم يت إن درجت يشرن دسلاسي كرنجاف استباباري دكتور بومفيسي أمباني منجست بات أورنتيك أو يوكابيوتشن ملسو لمجنبات يادرغي ميكينيون تراتارنك أو يعلمت إن درجت عندنات بولت ميليني ميونزي غوتشن تتكامي مدرغي ميسشل يا سبع ميتريكتون يا هكمنا كوساكوس دغاف مدرغون غلسوال. This is part of the response that humanitarian response that የምትመለከቱት የህክምና ቁሳቁስ ድጋፍ በትግራይ ክልል ሰባዊ ድጋፍ ለሚሽወገኖች ምላሽ ለመስጠት እየተደረገ የሚገኘው የድጋፍ አካል ነው። የዓለም ጤና ድርጅትም በጦርነት ውስጥ ለቆዩ ያማራ የትግራይና አፋር ክልሎች ድጋፍ ማድረግ የሚያስችለውን የምላሽ አስተጣ ስምምነት ወስዶ እየሰራ ይገኛል። በዚህም በዛሬው ዕለት 70 ሜትሪክ ቶን የሚሆን ያስቸኳይ ጊዜ መድኃኒትና ሌሎች የህክምና መሳሪያ ድጋፎችን ድጋፍ አድርገናል። መንግስት ለሰላም ስምምነቱ ተግባራዊነት በቁርጠኝነት እየሰራ ውጤትም እየታየ መሆኑ ለነዋሪዎቹ ካጎናጸፋቸው መረጋጋትና ደስታ በተጨማሪ ለሰላም ስምምነቱ ዘላቂነት ዘብ እንዲቆሙ እንዳደረጋቸውም ተናግረዋል።